ተመልካቾቻችን እንግዲህ ከረፍት ተመልሰናል የዛሬ እንግዳችን አቶ ዮሐንስ ጥላሁን ነው እንግዲህ ረፍት ከመሄዳችን በፊት የጀመርነውን ሐሳብ ለመቀጠል እንደዚህ አይነት ሰክሰስፉል የሆነ ቦታ በተለይ በዎል ስትሪት ፋይናንሻል ኢንዱስትሪ ውስጥ በጣም ኮምፐቲቲቭ በጣም ውድድር ያለበት ዩ ኖ ጎበዝ ብቻ ሰርቫይቭ የሚያደርግበት ቦታ ማለት ነው በጣም ከባድ ኢንዱስትሪ ነውና እዚህ ቦታ ለማደግ እንደ አርአያ እዚህ ሀገር ሜንቶር ይላቸዋል አይደለ ሞዴል የሆኑ ሰዎች አንብቤ ነበረ አንተ ራስን ከነሱ ብዙ ከነሱ ጋር ጊዜህን ታጠፋ ነበረ ከነሱ ብዙ ትማር ነበር እና እስቲ ስለሱ ደግሞ ትንሽ ብትነግረን ሹር ምንድነው እኔ መጀመሪያ ሪያላይዝ ያደረኩት እኔ ሳክሰስፉል ለመሆን መማር የምችለው ከኔ በጣም ጎበዞች የሆኑ ሰዎች ጋር ጊዜን ከጓደኞቼ ጋር ማቃጠል እችላለሁኝ ግን ከጨዋታ ሌላ ምንም ብዙም መማራው አልነበረም ሰው ምንድነው ያደረኩት አበሾችም ቢሆኑ ፈረንጆችም ቢሆኑ ኤዥያኖችም ቢሆኑ የሄድኩኝ ከኔ ጋር ቡና ልግዛላችሁና እንዴት ነው እናንተ ሰክሰስፉል ይሆናችሁት ምንድነው እኔ ማድረግ የምችለው እንዴት ነው ስቶሪያችሁን ንገሩኝ ያልኩኝ ብዙ አናገራቸው ነበረ እና እንደዚህ ያናገርኳቸው ያወቅኳቸው ሲሄድ በየሶስት ወሩ በየስድስት ወሩ ችግር ሲያጋጥመኝ እየሄድኩኝ ይሄ አይነት ችግር አለኝና እናንተ እንዴት ይሄን ሶልቭ ታረጋግላታላችሁ ይሄንን አይነት ሳይታችሁ ሃልዌይ ያልኩኝ ብዙ ጠይቃቸው እና እንዴት ትመክሩኛላችሁ አዎ እና እሱ በጣም ነሰር ፕሮባብሊ ከሁሉ ነገር እሱ ነበር የረዳኝ የኔ ሜንቶር መኖሩ በጣም ረዳኝ እና ተጠይቃቸዋለህ ማለት ነው ምክንያቱም እንደምመለከተው ከሆነ በተለይ እንደ ኢሚግራንት ሆነን እዚህ ሀገር ስንመጣ ከራሳችን ወገን ጋር ላይ ከኛን ከሚመስል ሰው ጋር ከሀገራችን ሰው ጋር እዚሁ ነው ብዙውን ግንኙነታችንን ምናረጋው ከስራ ውጭ ግን አንተ እንደምትለው ያንን ያህል ጊዜ ሰዓት ስራ ያጠፋ አራያዎች ሞዴሎች ግን ኦሬዲ ትልቅ ቦታ ላይ የደረሱ ጎበዞች ሰዎች ናቸውና ከነሱ ጋር ብዙ ጊዜ ህን ታጠፋ ነበር በተቻለ መጠን ማለት ነው አ በጣም ትልቅ ትምህርት ነው ሰዓት ፈራ መጀመሪያ በጣም ማጣቀውን ሰው እንደዛ ብሎ መጠየቅ በጣም አ ምንድነው ያየሁት ግን ባካቾ ሩዱኝ ይሄንን የራስ ሰክሰስፉል መሆን ሰርቸው ለመርዳት በጣም ይፈልጋሉ ፈቃደኞች ናቸው በጣም እና በኋላ ግን አስፈራም የመጀመሪያው ነው በጣም የሚያስፈራው ግን just መጠየቅ ብቻ ለኔ ፍርሃቱ ምንድነው ለምንድነው ይሄ ሰው የሚረዳኝ አዎ ጊዜ የለውም አያናግረኝም ነበረ ግን በጣም ደውለ ስጠይቃቸው ምንሽክ በጣም አዎ ደስ ይላል አዎ እና ታዲያ አንተ ይሄንን ሁሉ ለራስህ ወስደህ እንዳነበብኩት ከሆነ ለራስህ አለያስከው አንተም ራስህ እንደዚህ በጣም ለብዙ ኦርጋናይዜሽኖች በመትኖርበት አካባቢ አሁን ከስቴት ወደ ስቴት በስራህ ብዙ ሙቪ ያረክ የለዋወጥክ ትኖራለህ ግን በኖርክበት ከተማ ውስጥ መጀመሪያ ስራ እንደጀመርክ እንዳነበብኩት ከሆነ መርጠህ ይሄ እርዳታ የሚያስፈልገው የበጎ አድራጎት ድርጅት ውስጥ እየገባ ብዙ አገልግሎት ከሰዓት ከጊዜ በብዛት በነጻ ተሰጣለህ በጣም እና ይሄ ዋናው ደግሞ ትልቁ ቢግ ብራዘር ቢግ ሲስተር የሚባል ኦርጋናይዜሽን አለ እስቲ ስለሱ እዚህ ሀገር ስላል ያለው የቻሪታብል ኦርጋናይዜሽን ነውና ስለሱ እስቲ ንገረን ቢግ ብራዘር ቢግ ሲስተር ምንድነው ቢግ ብራዘር ቢግ ሲስተር ምንድነው እዚህ ሀገር ከአሜሪካ ካሉት በጣም ትልቁ ቻሪቲ ነው እና እነሱ ምንድነው የሚያደርጉት ሰክሰስፉል የሆኑ ሰዎች ይወስዱና በችግር ላይ ላሉ ልጆች ሜንቶር ያረጋቸዋል በየሳምንቱ አንድ ቀን ሄዳችሁ አናግሯቸው ቤተሰባቸውን ይዋቸው ለልጆቹስ ጋይድ አርጓቸው ነው የሚሉት እና እኔ ሴንት ሉስ መጀመሪያ ስገባ ችግሩን አየሁት ሚዙሪስት የሚባል እና ከባለቤቴም ከልጄም ጋር ዘሙስ ናረግ እና በጣም ገረመኝ እንደዚህ አይነት አሜሪካ ችግር ያሉ ልጆች በጣም አሳዘነኝ እና ሪሰርች ሳረግ ምንድነው ኦርጋናይዜሽን ይሄንን ነው የሚረዳቸው ስል ቢግ ብራዘር ቢግ ሲስተር አሉኝ እና ሄጄ ዋናው ፕሬዚደንቱን ሳናገረው እኔ መርዳት ፈልጋለሁ ምን ላርክ በምን ደረጃ ልርዳ ስል እሷ ርዳህን በጣም እንፈልጋለን ምንድነው የምታረጋው ሲሉኝ ግዜ እኔ በዴታ በጣም አናሊሲስ ማረግ በጣም ጎበዝ ነኝ እናንተ ምን አላችሁ እነሱም የትምህርት ቤቱን grade የትምርት ቤቱን ሪዛልት እየወሰድክ አናላይዝ አድርግልናል ወይ ይሄን መርመለን በቃ አዎ እና ሳይ ጉዜ ሚረዳቸዋል ነበር ሶ እኔም
ከኔጋ የሚሰሩትን አንድ ላይ ቁጭ ብለን ምን እንርዳቸው ስንል አንድ ሶፍትዌር ዴቨሎፕ እናርክ የትምርቱን ሪዛልት ወስዶ ፕሪዲክት የሚያረክ የትኛው ተማሪ ፌል ያረጋል የትኛው ተማሪ ሰክሲድ ያረጋል ብለን በዛ ነው የጀመርነው ሶፍትዌሩም በጣም ሰክሰስፉል ሆኖ የሚዙሪ ጋቨርነር መጥቶ ሽልማት ሰጠን ዋው ሲንግዲ ሄ ቢግ ብራዘርስ ቢግ ሲስተር እንግዲ እንደነገርከን ከሆነ እንደዚህ በጣም በችግር ላይ ያሉ ቤተሰቦችን በጣም አሜሪካን ሀገር እንግዲ ሰው አይገስ እኔ እዚህ ሀገር ከመጣቴ በፊት እኔ አሜሪካን ሀገር ችግረኛ ያለ አይመስለኝም ነበር ወይም ደሃ ሰው ያለ አይመስለኝም ነበር ግን በጣም በሚያሳዝን ሁኔታ በተለይ ማይኖሪቲ የሆነ ኮሚኒቲ ውስጥ አሉ ከቤተሰብ ቤተሰብ በቀኑራቸው ሳይሻሻል በጣም በድህነት የሚኖሩ ልጆቻቸውን ማስተማር የማይችሉ ለራሳቸው እንኳን ምግብ ማቅረብ የማይችሉ አሉና እነዚህ እንግዲህ እናንተ በኮርፖሬት ውስጥ ያላችሁትን ወስደው እኔ መርዳት ፈልጋለሁ ሲል ከራሳችሁ ጊዜ ነው ማለት ነው ይሄ ምንም አይከፈላችሁም በነፃ እየሄዳችሁ ትተዋወቁና ልጆችን ታግዟቸው አላችሁ ማለት ነው ስለዚህ እነዚህ ልጆች በፈለጉ ሰዓት እናንተ ጋር መደወል ይችላሉ እንዴት አገኙ ለምሳሌ ኤግዛምፕል ብትሰጠን አንተ ከአንድ ልጅ ጋር ፔር ቢያረጋችሁ ይሄንን ልጅ አንተ ረዳው ከተባለ አሁን ለምሳሌ አንድ ልጅ ስም ቢሰጥ እንዴት አርገው ነው ብዙ ጊዜ የሚከታተሏቸው ምንድነው የምናረጋው ፔር ካላረጉ መጀመሪያ ኢንተርቪው ያረጉናል ማች እንዲኖር ፐርሰናሊቲያችን ማች እንዲያረግ እና አንድ ሜንቶር አሳይን ከደረኩኝ በኋላ በየሳምንቱ ሄጄ ልጁን አያዋለሁኝ ኦር ልጅቷንም አያታለሁ ወላጆቹን ሄጄ አናግራለሁ አንዳንዴም እየሄድኩኝ ቁጭ ብዬ ትምህርት ምን ልርዳ ማቴማቲክስ እና ሆምወርክ ምናምን መርዳት ይችላልሁኝ ከፈለጉኝም ወላጆቹም ልጆቹን ከፈለጉ ሴልፎን ይማላቸው የቤቴም ስልክ ቁጥር አላቸው ኤኒ ታይም መደወል ይችላሉ እና ከሁሉ ነገር እሱ ነው በጣም ደስ የሚያደርገኝ ሰውን መርዳቱ እና ይሄ ግን የሰራህላችሁ ትልቅ ይሄ ዳታ አናላይዝ የሚያደርገው ትልቅ ሶፍትዌር አንተ ራስህ ብቻህን ሳይሆን ሌሎችንም ደግሞ አሰባስበህ ነበር እንዳልከው ማለት ነው አረ መስራቤት ውስጥ አሰባብኩኝ ሄድኩኝና ይሄ ችግር አላቸው ለምን ዴቨሎፕ አናረግም እንደዚህ አይነት ሶፍትዌር ሰው ምንድነው ያረግነው ፕሮግራም የሚያረግ ማቴማቲክስ በረንብ የሚያቅ ፕሮጀክት ማኔጀር ሁላችንም ተሰባስበን ቁጭ ብለን ላንድ አመት ተኩል ይሄንን ቁጭ ብለን ሶፍትዌር ዴቨሎፕ አደረገን እና በኋላ ለነሱ ሰጠናቸው በጣም ትልቅ ነገር ነው ሌላ ደግሞ እንደዚሁም በሌላ ኮሚኒቲ ውስጥም እንደዚህ ሰርቭ መታደርጋቸዋል አሁን ለምሳሌ በአገራችን በኢትዮጵያውኖችም ደግሞ እንደዚህ አይነት የመርዳት ሐሳብ አለህና በትምርት ደረጃ አይ ቲንክ በመጻፍ ደረጃ አንድ ጊዜም የሞከርከው እርዳታ ለማድረግ የሞከርከው አለ ስለዚህ እስቲ ንገረን አዎ ምንድነው እኔም ከአሜሪካ ሌላም ኢትዮጵያን ለህፃናት በጣም መርዳት ፈልጋለሁኝ እኔ በጣም ላኪ ነበርኩኝ ወላጆቼም ላይብረሪ ስለሚወስዱኝ ላይብረሪም በጣም ብዙ መጽሐፍ ስለነበረው ቻንስ ስለነበረ እኔ አሁን የኔ ተራ ነው ለሌላ ሰው ለመስጠት ሁላችንም ሳክሰስፉል ከሆነን በኋላ መርዳት ግዴታ አለብን ግዴታችን ነው ብለን ተወስደው ማለት ነው ምርጫም አይደለም ግዴታችን ነው አዎ አሁን ምንድነው አንደኛው መስር ወላጆች ለሌላቸው ህፃናቶች በትምርትም ቢሆን በልብስም ቢሆን እዛ መጀመር ነው ፈልገው ወንድሜም እዛ አሁን እዛ ይኖር ያለው ካንስከስ ጋር አንድ ላይ እየሰራን ነው ሁለተኛ ደግሞ በየትምርት ቤቱ ላይብረሪ መጀመር ፈልጋለሁኝ በየአገር ቤቱም ትምርት ቤት ለሌላቸው ትንሽ መጽሐፍም ከዚህ መላክ እሱን መጀመር ምፈልጋው አሁን እስቲ ወጣቶች ወደዚህ ወደ አሜሪካን ሀገር የሚመጣ የሚያስብ ሰው ወይ ሞሬዲ እዚህ ሀገር ያለ ሰው ወጣት እንደዚህ አይነት ባንተ ባለህበት ኢንዱስትሪ በፋይናንሻል ኢንዱስትሪ ውስጥ መግባት ቢፈልግ ምን አይነት ዋና መጀመሪያ ምክር ሰጣለሁ የምትለው ምንድነው አዎ አንደኛ ትምርት ቤት ጉበዝ መሆን አለባችሁ የግድ ሃርቫርድ መሄድ የላችሁባችሁም የመንግስትም ትምርት ቤት ቢሄድ ኤኒ ዩኒቨርሲቲም ቢሄድ ሃይ ስኩልም ቢሆን ኤኒ በትምርት በደንብ ቀጥ ብሎ መስራት አለበት ትምርት ካልሆነ ደግሞ በስራ ቀጥ ብሎ መስራት እና ምንድነው እኔ ማየት መፈልገው የሚጠይቁኝ ከባተም ጀምሮ እዳት ማተር ወይ ታክሲ ኔቶም ጠረጴዛም ጠርጎ ግን ፕሮግረስ እንዳለ ትንሽ ኤቭሪ ኢየር ፕሮግረስ እንዳለ እኛ ምንድነው የምናየው ይሄ ሰውዬ ፕሮግረስ ካደረገ እኛም ብናመጣው ፕሮግረስ እና ማረግ ይቻላል የኛ ምንድነው ዋናው ሪስፖንሲቢሊቲ ለሰው እድል መስጠት ነው አዎ ግን ላንቺ እድል መስጠት አንችልም
منفت أثر حياة فبتشانه إنما ناو موسلي progress مارج ميتشلو عندنا هلا تانية دمو is serious مهون زيادة إني unfortunately دي سمعت serious على نباركني إن بزام بتم تمر يالله برام serious سوست تانية دمو network مارج بزو سوى شيء يدوالو لين advice ساتو نال من النار كمان يلونيال إنهم I'd be happy to help لمي دوالو لين سو لذي عندال عندالنو አካባቢ አችንን መቀየር ማለት ነው ያስ ከጓደኞቻችን ጋር መጫወት ጥሩ ነው መዝናናት ጥሩ ነው ግን ዋናው ደሞ ሐሳቡም ደሞ እንደዚሁ ከኛ በላይ ትልቅ ቦታ ላይ ደረሱ ሰዎችን ጥሩ ኑሮ ይኖራሉ በእም ደሞ ጥሩ ሰክሰስፉል በስራቸው ጥሩ ሰክሰስፉል በነጽህና ተሰርቶ በጉብዝና የተሰራ ስራ ትልቅ ቦታ ደርሷል ብሎ የምናምናቸው ሰዎች ጋር ከነሱ ጋር አካባቢ ጊዜ ማረግ ጥሩ ነው ነው ትላለህ አይደለ ليلا دغمو اي ثينك اندو قدام تنش بملس بدس يلينيال يملو انت بزو غزي اندالكوت عند بوتا لاي فيلير قال وي تساسيتشالو اطفتشالو اندو سلازي هونيتا اني بفصوم ماستاوس الفلغم يو نو هي درو يالفكوبت نغر نو اتانسوبيني يالن سو من دياوقبن الفلغم انداندي طفات وي نغرو سايساكولن سيقرو وي طفات اطفتن مطفو وساني وسنن نغرو سبربر سيلوبن سيبلاشوبن ማስተዋሰም አንፈልግም አንተ ግን ትንሽ አንተ ትንሽ ለየት የሚለው ነገር ምንድነው በተለይ ያኔ በልጅነት ልክ እዚያ ጋር እንደመጣ ትምርት ቤት ወድቀ ከቤት ስትባረር ኢቪክሽን ኖቲስ የሰጡፈን ያው መባረሪያ ወረቀቱን ማለት ነው ፍሬም አርገ አስቀምጣዋል አይደለ ሁለተኛ ደግሞ እንደዚህ ኢሚግሬሽን ውጣ ያሉትንም ወረቀት ፍሬም አርገ አስቀምጣዋል ለምንድነው እንደዛ ያደረከው አው በህይወታችን ብዙ ፌሊየር ይመጣብናል እኛ ምንድነው ከፌለራችን መማር አለብን ምንማረው ደግሞ አድሚት በማረክ መጀመሪያ ሁለተኛ ደግሞ ከሰዎች ጋር ከመነጋገር በዚህ ፌለር ይያለውና ለምንድነው ፌል ያደረኩት እናንተ ብትሆኑ ምን ታረጉ ነበር ማረግ ነው very important very important ለራሳችን ካደረግነው ከሰው ዲስካስ ካላደረግነው መቼም አንማረም ፍሬሞቹን እዛ ማረጋቸው ምንድነው bottom yene yenebero was evicted sohon no yemecharasha baka baka tabe sitbarar homeless hun malat homeless hun no and my most successful demo green card in sagenye no because the agar memory fakad is almost impossible but na any day minim chigir biagatmeñ huletum bayacho kizi kadarraskuñ ihenin problem solve maraga allebiñ give up maraga alchilam ፋንዳንዳን ዲፍነሳ ጊቭ አፕ ማድረግ ሰለ የነሱን ብቻ ነው ማየት መፈልገው ጊቭ አፕ እንዳን ያስተውሳል የት እንደነበርኩ ደሞ ሃዩን ያሳዩሃል እን ሶስተኛ ደሞ ሪማይንደር ነው ለኔ ከኔ less fortunate የሆኑትን መርዳት እንዳለብኝ አው ሁላችን እንደኔ እንደለኛ አይደለንም ለሌሎች ደሞ ቻንስ መስጠት እንዳለብኝ ሪማይንድ ያደርገኛል ሁሌ አው ለዚህ ነው ፍሬም ያረኳቸው ትልቅ ነገር ነው እኔ ደስ ነው የሚለው ምክንያቱም አመጣጣችንን መርሳት እንደሌለብን ደግሞ አመጣጣችን ማንነታችንን እንደማይወስነው አይደለ ስለዚህ ነው ማለት ነው እስቲ ራፍ ተወስደን ደግሞ سنመለስ ሐሳባችንን እየጠቀለልን ስለሆነ ስለዚህ ደግሞ ትንሽ እንዶ ሰክሰስ ማለት ላንተ ምን እንደሆነ ምንን ይመስላል ወደፊትስ ምን ታስባለህ የሚለውን سنመለስ እንነጋገራለን ራፍ ተወስደን እንምጣ ተናስተልኝ ተመልካቾቻችን እንግዲህ ከራፍት ተመልሰናል ከዛሬ እንግዳችን ከአቶ ዮሐንስ ጥላሁን በዚ በአሜሪካን ሀገር ዋል ስትሪት ውስጥ በፋይናንሻል ኢንዱስትሪ በጣም ትልቅ ደረጃ የደረሰ ሰክሰስፉል ከሆነ ሰው ጋር ስለሱ ጋር አረግነውን ጨዋታችንን እያጠቃለልን ያለነው እና እንግዲህ ራፍት ከመሄዳችን በፊት ፍሬም አርገ ስላስቀመጥካቸው ስለ ኢቪክሽን ኖቲስ እና ስለ ግሪን ካርድ ደግሞ ሲሰጥ የነበረውን ተነጋግረናልና በዛ ስላንተ እክስ ለህይወት የተማርከውን ትልቅ ትምህርት ማለት you know የኋላችንን አመጣጣችንን አለመርሳት እዛ ትልቅ ቦታ ላይ ከደረስን በኋላ አሃ አጀማመሪ ከዚ ነበር አሁን እዚ ደርሻለሁ ሌሎችንም ደግሞ ማንሳት እንዳረሳ ከሚለው ነው ያየውና እስቲ አሁን እዚ ትልቅ እንደዚህ አይነት ትልቅ ቦታ ሰው ሲደርስ ማወቅ ምን ፈልገው ምንድነው ሰክሰስ ኢን ዌይም ደሞ መሳካትን እንዴት አድርገህ ነው የምታየው አንተ አንድ ሰው የተሳካለት ሰው ነው ትልቅ ቦታ ደርሷል ብለህ የምታየው በስራ ብቻ ነው ወይስ እንዴት ነው እስቲ አንተ ሰክሰስን እንዴት ታየዋለህ በጣም ቆንጆ ጥያቄ ነው ሄለን ድሮ ስጀምር ፍራይን ሰክሰስ ማየው ምን ያህል ገንዘብ ሰራሁ ነበር የምለው አሁን ግን አይደለም
لاني ساكسس مايل بهولت بهولت ديفرنت بوتانو عندنياو از بيتسبي بالبيتي لجي لاني بتام امبورتانت ناتشو الناسو دستنيوچ مهوناچون سيفلوغني نيزام هونين بقى كنسو غام هونو الناسو سكسسفول سيهونو ساياچو هابي سيهونو ساياچو سكسسفول نيم بيي ماسبو وندموچ هيتوچينم تيكو بزو سيسرو بزانا سكسسفول بيما بتام واناو امبورتانتو بهولتنياو دو مودا مايوني يراسين سكسس ساهون سنسو ردهون ادل ليللو سو سنسو ادل ستهون ما يعني سو سياد كسوست عرات تامت بوهالا للا بوزيشن مانجر هونو ساو دين انين بزا سكسسفول نين بينا ما سبو نا بزو هلتو وينو مايوني ينين سكسس ديفاين ما رقو لك عنا قاقر نو مكناتو በስራ ብቻ ጎብዘን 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 ቤተሰባችን ግን ፉርሽ ከሆነ አለቀ ነገሩ ማለት ነው ምንም ዋጋ የለውም ማለት ነው ሁለታችን ምንም በ0 ሳንቲም ነው የጀመርነው ሶ አንድ ላይ ነው ያደገችን በጣም ሳፖርት አርገኛለች ፌል ጊቭ አፕ ማርክስ ፈልክ ጊቭ አፕ አታርክ ብላኛለች ሶ ሰባትነር ባትራዳይ ኖሮ እዚህ ቦታ አልደርስም ነበር ጥሩ ድጋፈናት ማለት ነው እሷም እንደዚሁ በኮርፖሬት ስራ ላይ ነው ያለችው አይደል እሷም በጣም ሰክሰስፉል ነች በጣም ሰክሰስፉል ነች እሷ አንድ ላይ ነው ሁሉ ነገር አንድ ላይ ተራራተን ነው እንት ነው እዚህ ደረስነው ትልቅ ምክር ነው እሱ እና ደግሞ መጽሐፍ ለመጽሐፍ እየተዘጋጀ ነው መጽሐፉ ስለምንድነው ብዙ ሰው እየመጣ ይጠይቀኝ ነበር ምንድነው ሰክሰስ ማለት እንዴት ነው አንተ ሰክሰስፉል ሞር ዳን ከትምርት ከኑሮ ምንድነው ተማርከው እና ብዙ ሰው እንደዚህ ስነግራቸው ለምንድነው ሰው ሁሉ ለምን መጽሐፍ እንደዚህ ጽፋ አታስቀምጠው ለምን ሼር አታረጋው ሰው በዛ ነው ሐሳቡ የመጣው እና ምንድነው እኔ እዚህ ሀገር ሰክሰስ ኦር ኢን ላይፍ ሰክሰስፉል ለመሆን ምንድነው የሚያስፈልገው የሚለውን ጥያቄ ጠይቄ እሱን ለመመለስ መፈልገው እና ምንድነው ነው ሆፒን ምንድነው አንድ ሰው ያንን አይቶ ራሱ ሰክሰስፉል ቢሆን በጣም ደስ ይለኛል እሱን ነው የምፈልገው አዎ ታዲያ ወደፊት ስለ ዮሐንስ ጥላሁን ምንድነው ሐሳብህ ምንድነው በመቀጠል እዚህ ዎል ስትሪት ላይ ለመቆየት ነው ወደ እንግዲህ ኢመርጂንግ ሊደርስ ወደፊት ሊደርስ እየተባላችሁ ነው የምትታዩት ያላችሁት እንዳየነውም የተለያዩ ማጋዚኖች ላይ እንደዚህ ስምህን አይተናል እና ወደፊት ምንድነው ሐሳብህ ultimately የኔ ትልቁ ምኞት ምንድነው ኢትዮጵያ ተመለሽ ኢትዮጵያኖችን መርዳት እዚህ ሀገር ያለነው ሰክሰስፉል ይሆን ነው የተማርነው obligation አለን ተመለሰን ሀገራችንን መርዳት ሙቭን ባናረክ ለሶስት ለአራት ወር ይሄድን ከዛ በኋላ በdifferent charity ቢሆን ትምርትም ቢሆን በማስተማርም ቢሆን business or business on የሚያረጉትም advice በመስጠት responsibility አለን ultimately ኢትዮጵያ ተመልሼ ነው መርዳት መፈልገው until then ዚያልሁኝ just ስራው መቀጠል እና እንዶ ሐሳባችንን ለመጠቅለል ያህል ስለ ውድቀትና ደሞ መጨረሻው you know መጀመር አይደለም ማተርም ያረጋው አይደለም መጨረሻው ነው የሚለው ስለሱ ለተመልካቾቻችን መተው አስባለሁ የምትለው ነገር from your experience when ከትልልቅ ሰዎችን ያየሁት ነው ብለህ የምታስበው ነገር ምንድነው ሶስት ምክር ነው ያለኝ ሰው ሰክሲድ ለማድረግ ተስፋ አትቁረጡ ጣም ደስ ይላል thank you እና ለልጅህስ ወንድ ልጅ ነህ ያለ ለልጅ መከራው ዛሬ ብትል ምን ትለው አለ ሰውረዳ በትምርት ጎበዝ ሆን and ምትወደውን ስራ እና ወላጆችን አክብር አይደለ በቃ ምትወደውን ስራ ማለት እግድ እንደዚህ ነው ብዬ አንተ ራስህ እንግዲህ ኢንፎርስ አታረግም ማለት ነው አይደለ የኛ የኛ የኔና ባለቤት ሪስፖንሲቢሊቲ ኢዝ ጋድ ለማድረግ ነው እሱን እና ጎበዝ ወላጆች መሆን እና እሱ ሰክሲስ ሲሆን እኛም ሰክሲስ እንሆናለን ደስ በትርፍ ጊዜስ ምንድነው ለመዝናናት የምታደርገው በትርፍ ጊዜ ከስራ በኋላ ብዙም ስለሌለ አንደኛው እዝ ሞደው እዝ ከባለቤቴና ከልጄ ጋር ሰዓት ማሳለፍ ብዙ ትራቨል ስለማረግ ቤት ስመለስ ከነሱ ጋር ቁጭ ማለት ነው የምፈልገው ከዛ በላይ ግን በጣም መጽሐፍ ማንበብ ወዳለሁኝ ብዙ ጊዜ ቡክ ስቶር ኦር ላይብራሪ ሄጂ ብዙ ጊዜ ማነባለሁኝ ስለ ዎል ስትሪት ብቻም ስለ ስራ ሆን ስለ ሌላ ሰብጀክቶችም አርት
سپورت، هیستری، پالیتیکس، سنمانه با من دنیو، ایراسین دیولوپمنت لمارک. یال کنم بتوانم موده. گفتم که زابلای دمو، کادی ساباگا ادلاعی دگن گوادنیا، های سکول من ادلاعی چرخسند سنت لوئس، ایراسو، بتوانم تلویک هنیت الان رستوران تلو، گزگزی ساگن زایهر کنی. Assistant pastry chef Sarah Lohun. Oh, yeah. Pastry chef, like cake when I'm Sarah. Cake when I'm in Sarah Lohun. Okay. Betim was Sarah Lamalatno? Betim was a masaram, but Balabit was but I'm going to cook nuts. So, Sanach was a limusola. Kenandaan dek zisagan yang saral loh nyum. So pastry, so what method of pastry? But I'm go visiting. Cerah loh betul loh mendingno. Probably cream caramel, chocolate cake. Okay. Hingga di, yani restoran sesarai na baru tu susun ya darab befikir kanu malah. Kaza bahalam buzum cooking class ochos jal loh nyum. Kadro jamuro cooking adisaba mi yallo kan natega buzu kokara gan bara. Nate bet I'm go visit cook na bara. Anshi. Na buzu so entertain marak selamat tuat. بزو سوما غابة سلمت ود بزو انترتين سلم هار بزاني تمار كون اوكي سو فكرو سوم لحابي فور فان اندسونو لمدسة لمزنانات راسن بزانم تارقو بابلي ريتار كاروكو بحالا ما عندك عن رسطورات ما يمكفت هوب هالين سلزي نيكس تايم ستمت انجدي شوكلي كيك سرطة تامت على الله على الله على تقرير الله كلها چنم زي ماكو اسم تفلق على الله تقرير الله سو ودى مدك لهو حساب عشن النقبان Yohannes met American agar, walajus lama setamar laku, terus bih gabah, negaru cahal tasak kumpul jinat met at fahat affa, negaru tasak mana kag kalu tinish dek plane hamshur indah sab kual hidalhem, kazagin kabzu ametat kabzu terat kabzu temert kabzu serabu hala, Wall Street executive terbela, ahon yadleh bet derajah lay dar sahalna. اندو اند مچ ارشام دکلای حسواری کی مایو میدنو، you know، اندیگزی، اندانگزی نیاگر میبالم سکون ناقوالن که این دمت اندوای ناقوامت اتون ناقوالم لسه وچن اندندی، بسته تندانگزی سه وچ یه نکات نگهگلی نگاروی چلالو، اجما مرا چول کادلم به مالت وی مامت ات اچول کادلم، وی کزی بیتالم توم، وی کزای بیتالم توم، میبالم گناهت امت ات بیبلاشم نگارو، یه در رسک بتل درجه لال ناس لسه منتلاله هستی. هنن بتام ترکت یا کن آو خلاص چنم دلنجو چرل لنم ترکت مرتینه نه تفتن ورک ترک بهت همی متانو آمد آت چنی خلاص چنم آن داید لام من دنوجن آمد آت چن ماتر عرقم من دنو ماتر مرگو یه فی چرخ چن من اندام ناره گن اند زامبیان که اند متان مرساته لبنم خلی ماست آسال لبن اندیا استنو. خلاص تندیا دمو کسته تاچن بات آمده مرا لبن. سته تاچنم مدبک لبنم. از لونگ از کسته تاچن تمرن پروگرس ما را کستفال لگندرس. سته تاچن یا تفنگ بات آم بگه سونیزن هنینات فشارلو ساکسی دلارگ مالات یل لبنم. سوستندیا دمو از اتیتیو داچن. Positif mohonan lebat, hulur gizi. Lebih utama melak. Amalak positif mohonan lebat, because lenya bicara saya hon positif senhom, lela seun positif mohonan cunum mayar. Buzu saudamu ke positif saugana mohon mifallegau. Complain mayarik saud, wadikalhom mil saud, buzu saud kasa kasa. Televisi nengah. Mil, so unnesu nacu, but am important ini honye ziyadar resing unnesu nacu. Biar masabau. تلك نجعرناه دهون قدي أما تأت إنسان أجمع مرن سايحون السوسي الرسا عند اللهونو يتبوت هذا الرسن عهون ودي تسلم مني هيدو no one now نات تلوت مالتنو أجمع مر سايحون متلا تلبن يتند مني هيد no one now ملك تو مالتنو ستلك تمرتناو نا سوهم قانا يلفن بتنو قال لمان ساعات بيمكر من شجر الله وزان برك يهو جناهون یاد دکنو ایهو گن آهنی هتین یاست که آکل نو نه لراساتن هیوس دم مراساتن نه حالا فی نت یم بیلو نگلما نگار نو مالت نو وگنه اتومیا که در رسو حالا بیت سواد لمان تنی رده براسک ورد و سنگ کزی و حالا نی بک سیریسونالو کزی و حالا آدله بتا لکن نه سو نانی مچس کزی کانته هیوسی تمار کو تهی نو مالت نو علی مکوال علی تسفال مکرت بال مکتل انگری با حال مسرات سرانه لمناک همیلو نگرنونه انگری عتیوهانس گیزه روز ده
you know ወደዚህ መጣ ወደ ስቱዲያችን መጣ ከታሪክ ስላካፈልከን በጣም አርግ ያመሰግናለሁ መጻፈን ደሞ ጽፈስ ጨርስ እንግዲህ hopefully ግብዣ እናረግላለን hopefully መጫህል መጣ ደሞ ከኛ ጋር ስለ መጻፈን ደሞ ትንሽ ሰፋ አድርገን ለመነጋገር እድል ይገጥመናል ብዬ አስባለሁ ከዚህም በኋላ እንግዲህ ሰክሰስ እመኝልሃለሁ thank you በጣም አመሰግናለሁ አመሰግናለሁ ተመልካቾቻችን እንግዲህ ዛሬ ፕሮግራማችን ስለተከታተላችሁ እናንተንም አመሰግናችኋለሁ ወደ ሌላ ጊዜ ደግሞ ፕሮግራም ይዘንላችሁ እስከምንመጣ በደህና ቆዩልን